የዓለም አቀፉ ጣናን መልሶ ማቋቋም የበጎ አድራጎት ድርጅት መስራች ዶክተር ሰለሞን ክብረት በስካይፒ ለአማራ ቴሌቪዥን እንደገለጹት በቅርቡ በዋሽንግተን አሜሪካ በተካሄደ የገቢ ማሰባሰቢያ መርሃ ግብር ላይ ለጣና ደህንነት የሚውል ከ140,000 በላይ ዶላር ወይም ከ4 ሚሊዮን ብር በላይ ገንዘብ ተሰብስቧል። የእምቦጭ ማሽን ለመግዛትም ቃል ተገብቷል። ትልቅ ዝግጅት ነበር። 1500 አካባቢ ሰው የተገኘበት እዛ ዝግጅት ላይ ኢትዮጵያውያን 200,000 ዶላር ለማሰባሰብ እንዳቀድን ስነግራቸው ኢትዮጵያውያን በደስታ ነው። ሁሉም ሰው የቻለውን በዛ ወቅት ያዋጣው በዛ ወቅት መሰብሰብ 140,000 የአሜሪካን ዶላር በላይ መሰብሰብ ችለናል። ዋሽንግተን ዲሲ ውስጥ የሚገኝ ኢትዮጵያ ኦርቶዶክስ መድኃኔዓለም ቤተክርስቲያን 70,000 አካባቢ የሚያወጣ ሌላ እንደገና ማሽን ግዛት ቃል ተገብቷል። ዶክተር ሰለሞን ክብረት በዋሽንግተን የተካሄደው የገቢ ማሰባሰቢያ መርሃ ግብር ያለ ልዩነቱ ሁሉም ኢትዮጵያዊ ያሳተፈና ሁሉም የአቅሙን ለጣና ከፍተኛ አስተዋጽኦ ያበረከተበት ነው ብለዋል። ዋሽንግተን ዲሲ ላይ ማርች 17 የነበረው ዝግጅት በጣም ብዙ ኢትዮጵያዊ ያሳተፈ የዘር፣ የሃይማኖት፣ የፖለቲካ አስተሳሰብ ልዩነትን ወደ ጎን በማድረግ በአንድነት ኢትዮጵያውያንን ከጫፍ እስከ ጫፍ ያሰባሰበ በቅርብ ጊዜ በዋሽንግተን ዲሲ ታሪክ ውስጥ ብዙ ሰው የተሰበሰበበት ሁሉም ሰው በአንድ አይነት ነገር ያወራበት ትልቅ ዝግጅት ነው። የዓለም አቀፉ የጣና መልሶ መቋቋም መስራች ዶክተር ሰለሞን ክብረት በሀገር ውስጥና ከሀገር ውጭ እምቦጭን ለማስወገድ እየተደረገ ያለው እንቅስቃሴ ከችግሩ ስፋትና አሳሳቢነት አንጻር ይቀረዋል ይላሉ። በእምቦጩ ስርጭት ልክ እየተሰራ አይደለም። አንድ ማሽን ብቻ ነው አሁን መስራት የጀመረው። ስለዚህ ስራ ነው የሚጠይቀው። አማጋ ያስመጣው የኛ ማሽን ግን አሁን በቅርቡ 2-3 ሳምንት ውስጥ ይገባል። ከዛ በኋላ እንደገና ሌላ ደግሞ ማሽንም እያዘዝን ነው። ስለዚህ እንትኖቹ ስራው ገና እየተጀመረ ነው። ከዚህ በላይ መሰራት ነበረበት። ከዚህም በላይም መሰራት አለበት። በዋሽንግተን አሜሪካ መጋቢት 9/2010 ዓ.ም በተካሄደው የገቢ ማሰባሰቢያ ላይ ኢትዮጵያውያን ዲያስፖራዎች ያደረጉት ሚና ትልቅ ነው። በተለይም የኪነ ጥበብ ባለሙያዎች ያበረከቱት ሚና የጎላ ነው፣ ምስጋናም ይገባቸዋል ሲሉ ዶክተር ሰለሞን ተናግረዋል። ጤና ለጣና ፕሮግራም ሊሳካ የቻለው ጣይቱ ባህል ማዕከል አርቲስት አለም ፀሐይ ወዳጆ በተጫወተችው ትልቅ ሚና ነው። ስለዚህ አርቲስቶች፣ የኪነ ጥበብ ባለሙያዎች ከፍተኛ የሆነ ድርሻ አላቸው። በዚህ ስራ ስራውን በማስተዋወቅ ህብረተሰቡ አሁን ጣና ላይ የተከሰተውን ችግር በደንብ እንዲረዳ በማድረግ መንግስት የእምቦጭ ማሽኑ ወደ ሀገር ቤት እንዲገባ ከቀረጥ ነፃ እንዲሆን ከፍተኛ ድጋፍ እያደረገ እንደሆነም ገልጸዋል። የመጀመሪያው ማሽን ገዝተን ወደ ኢትዮጵያ ልከናል። በዛ ወቅት ምንድን ነው የአካባቢ ጥበቃ ባለስልጣን በእውነቱ የአማራ ክልል የአካባቢ ጥበቃ ባለስልጣን ወረቀቶቻችን ከቀረጥ ነፃ ወረቀት እንድናገኝ በማድረግ ማሽኑ ከቀረጥ ነፃ ነው የሚገባው። ሁለተኛ ደግሞ የመርከብ ድርጅቶች ጋር ድርጅት ጋር በመነጋገር በነፃ የመርከብ ድርጅት ከካናዳ ሞንትሪያል ፖርት እስከ ጅቡቲ ድረስ እንዲያመጣልን በማድረግ ከአካባቢ ጥበቃ ጋር ከፍተኛ የሆነ ግንኙነት አለን።